የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ሰላዋስሉስ ወጎርጎርዮስ ሰላዋስሉስ ወጎርጎርዮስ ሃበሰሩላ ቅዱስ መርቆሬዎስ ሃበሰሩላ ቅዱስ መርቆሬዎስ ሃበሰሩላ ቅዱስ መርቆሬዎስ ሃበሰሩላ ቅዱስ መርቆሬዎስ ቢሉ ባድር ቢሉ ባድር ቢሉ ባድር ቢሉ ባድር ቢሉ ባድር ቢሉ ባድር መርቆሬዎስ በሄለ መርቆሬዎስ በሄለ መርቆሬዎስ በሄለ ቢሉ ባድር መርቆሬዎስ በሄለ መርቆሬዎስ በሄለ መርቆሬዎስ በሄለ ቢሉ ባድር። ክቡር አባታችን ሊቀ ትጉሃን መምህር ባይታዊ ገብረ መስቀል እሳቸው ጋር አብረን እንቆያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቢ ጥበቡ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች፣ የቅዱስ መርቆሬዎስ ወዳጆች እንደምናችሁ፣ እንኳን አደረሳችሁ። እስቲ የደረሳችሁ አመስግኑት እግዚአብሔር። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ወደ ፊልጵዎስ ሰዎች ምዕራፍ 4 ቁጥር 13 በቅዱስ መርቆሬዎስ ገር ላይ እንዲህ የሚል ታሪክ ተጽፏል። ባልጋ ላይ አስተኝተው በእሳት ሲያቃጥሉት፣ በመዶሻ በብረት ሲደበድቡት ምድሩን ደሙ ሞላው ይላል። ጌታ መጣና ይህንን ሁሉ ቁስል አጠፋለት ይላል። ክብር ለመድኃኔዓለም ይሁን። እና ቅዱስ መርቆሬዎስ ተነስቶ ምን አለ መሰላችሁ? አምላኬ ሆይ በሉ፣ ጌታዬ ሆይ ለዚህ መከራ ያዘጋጀኸኝ ያጸናኸኝ አመሰግንሃለሁ አለ። ክብር ለመድኃኔዓለም። የሚገርም ነው። ለዚህ መከራ አዘጋጀኸኝ ለዚህ መከራ ያዘጋጀኝ የሰራኸኝ ባንተ ስም ያጸናኸኝ አመሰግንሃለሁ አለ። ክብር ለመድኃኔዓለም። እስቲ አመስግኑት እግዚአብሔር። እናንተም እንድትጸኑ እናንተም እንድትበረቱ ጊዜው ከፍቷልና፣ ጊዜው ክፉ ሆኗልና። አዎ በረሃቡም መጽናት ያስፈልጋል። በኑሮ ውድነቱም መጽናት ያስፈልጋል። በረሃብ በጦርነቱም መጽናት ያስፈልጋል። በችግሩም መጽናት ያስፈልጋል። ማንቀላፋት ግን አያስፈልግም። እንቅልፍ መሸነፍ ነው። ስለዚህ አንቀላፋህ ንቃ ወገኔ። አዎ ቅዱስ መርቆሬዎስ አንተን ለማያውቁ አንተ አትሸነፍም አለ። ክብር ለመድኃኔዓለም። ይሸነፋል እንዴ እግዚአብሔር? አንተን ለማያውቁ አዎ አትሸነፍም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አለ። ክብር ለመድኃኔዓለም ይሁን። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ወገኔ። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ አለ ቅዱስ ጳውሎስ። መገረፍንም አውቃለሁ፣ መራብንም አውቃለሁ፣ መጠማትንም አውቃለሁ፣ መሰደድንም አውቃለሁ፣ ችግርንም አውቃለሁ። በጌታዬ በኢየሱስ ክርስቶስ ሁሉን እችላለሁ አለ። ክብር ለመድኃኔዓለም። ሁሉ ይቻላል።
ለሚያምን ሁሉ ይቻላል ወገኔ። አዎ አዎ ለሚያምን በመስጠላችሁም ሁሉ ይቻላል። በእግዚአብሔር ዘንድ የማይቻል ነገር አለ? ህመሙም ቢሆን ቁርጠቱም ቢሆን አዎ ወሬውም ቢሆን አሉባልታውም ቢሆን ዱላውም ቢሆን ድንጋውም ቢሆን እንጨቱም ቢሆን ዋይውም ቢሆን ሁሉም ከክርስቶስ ፍቅር ባሉስቲ የሚለየኝ ማን ነው? ረሃብ ነውን? ጥም ነውን? መራቆት ነውን? መሰደድ ነውን? ሰይፍ ነውን? ከክርስቶስ ፍቅር የሚለየኝ ማን ነው ይላል። ክብር ለመድኃኒዓለም ይሁን። እስቲ ተአስቡት። አዎ ሮሜ ምዕራፍ 8ን በደንብ አንብቡት። እንግዲህ ከክርስቶስ ላለመለየት ብዙ ሰማዕታት እንዲመስክሩዋል። መርቆሬዎስ ባሉስቲ የክብር ከዋክብት ማለት ነው። እስቲ አመስግኑት። እስቲ የክብር አዎ በምድር በሰማይ የክብር ከዋክብት ማለት ነው። እስቲ አመስግኑት። በምድር በሰማይ የምድር ከዋክብት የሆነውን ቅዱስ መርቆሬዎስን እስቲ አምላኩን አመስግኑለት። አዎ አሸንፎ እኮ ነው ያረፈው። እኛም ተሸንፈን ለሰይጣን ተንበርክከን ለሰይጣን ወድቀን አዎ በሰይጣን እጅ ከታሰርን በኋላ መውደቅ የለብንም። ሰይጣንን አሸንፈን ግን አዎ ያሸናፊዎች አሸናፊ አምላካችን ነው። ክብር ለመድኃኒዓለም ይሁን። እሱ ሞቶ ዓለምን አሸነፈ። ሰማዕታትም ሞቶ አዎ ሰማዕታትም ደማቸውን አፍሰው ዓለምን ያሸነፋሉ። ደስ ይበላችሁ። ዓለምን የሚያሸንፈው እምነታችሁ ነው ይላል። ዓለምን ማሸነፍ። ስለዚህ ጌታ ኢየሱስ ክርስቶስ መጣ ይላል። በዛ በመከራው በዛ በስቃዩ በዛ አዎ እየተሰቃየ ደሙ እየፈሰሰ መከራው ጠንቶበት የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ መጣ ይላል። ክብር ለመድኃኒዓለም ይሁን። ወደሱ መጣ ይላል። መርቆሬዎስ አለው፣ እንዲህ አለው፣ አይዞህ ጽና፣ እኔ ካንተ ጋር ነኝ አለው። ክብር ለመድኃኒዓለም ይሁን። አይዞህ ጽና፣ ከልባቸው የሚወዱህ በአንተ አምላክ አምነው አምላከ መርቆሬዎስ እርዳን ብለው በአንተ ተማጽነው ገልህን የሚያነቡ በአንተ አምነው ቤተ ክርስቲያንህን የሚሰሩ በአንተ አምነው መያ ጧፉን ዕጣኑን አዎ ለቤተ ክርስቲያን የሚያስፈልገውን ይዘው ወደ አንተ የመጡ ገሃነመ እሳትን ሳያዩ በአንተ ካንተ ጋር በግልጽ ይለፉ አለው። ክብር ለመድኃኒዓለም። በግልጽ ይለፉ ዋዩን እሳቱን መከራውን ትሉን እማያንቀላፋውን ያንን የገሃነመ እሳት የሚያስፈራውን ነገር ሰው በግልጥ ወደ መንግሥተ ሰማያት ይግቡ አለው። ደስ ይበላችሁ። እግዚአብሔር ይመስገን። ቃል ሲገባለት ለቅዱስ መርቆሬዎስ የገባለት ቃል ነው። እናንተም ወገኖች እስቲ በሃይማኖታችሁ ቅጥኑ። ጸልየን እንዳንረዳ እንዳንበረታ በገሉ በድርሳኑ አዎ እንዳንበረታ ሰይጣንን እንዳናሸንፍ ያዳከሙን ያሰነፉን ሰዎች አሉ። ሰነፎችን ግን አትከተሉ። እሺ እነኚህ ሰነፎች ናቸው። ከሚጥሩ ከሚታትሩ አዎ የእግዚአብሔርን ቃል ከሚያስተምሩ ከሚመስላችሁ በሃይማኖት ከሚመስላችሁ በግብር ከሚመስላችሁ በስርዓት ከሚመስላችሁ በሃይማኖት ከሚመስላችሁ ከነዛ ከኦርቶዶክሳውያን ጋር ተባበሩ። ደስ ይበላችሁ። እግዚአብሔር ይመስገን። እውነተኞችን ተከተሉ። ብዙ ሐሰተኞች በዓለም ላይ ፈልተዋል፣ እንደ አሸን በዓለም ላይ ፈልተዋል። ጥቅም፣ ስልጣን፣ ዝሙት ያሸነፋቸው ብዙ ናቸው። በዓለም ላይ ሰውን እየጣለ ያለው ሶስት ነገር ነው። ዝሙት ሰውን እየጣለ ያለው አንዱ ይሄ ነው። ሁለተኛው የስልጣን ጥም ነው፣ ስልጣን መውደድ ነው። ሌላው ጥቅም ነው፣ ገንዘብ። እነዚህ ሶስት ነገሮች ዓለምን አሸናክለዋል፣ ዓለምን ጥለዋል። ከነዚህ ተተለያችሁ ግን እግዚአብሔር ከኛ ጋር ነው። ደስ ይበላችሁ። እግዚአብሔር ይመስገን። ሶስቱን ነገር ራቋቸው። የስልጣን ጥምን አዎ የስልጣን ጥምን
አው የዝሙት ፍቅርን ያለምን ፍቅር ከናንተ እንዲርቁ ጸልዩ። ያለምን ብልጭልጭ አው ያለምን ብልጭልጭ ዓለም የሚማረክበትን ያለምን ብልጭልጭ አሳየውና አንድ ጊዜ ለስገድልኛለህ ይላል ጌታ ኢየሱስ ክርስቶስን እኮ ነው። እናንተንማ ምን ያደርጋችሁ ይሆን? እስቲ ተመልከቱ ኢየሱስ ክርስቶስን ያለምን ሸቀጥ ያለምን ብልጭልጭ አሳየው። የማቴዎስ ወንጌል ምዕራፍ 4 አለ አንብቡ። አሳየውና አንዴ በሰግድልኝ ይሄ ሁሉ ላንተ ሰጣለሁ አለ። ለአምላክህ በል እስቲ ባካችሁ ለእግዚአብሔር ብቻ ስገድ ለማንም አትስገድ ተብሎ ተጽፏል ብሎ ድል አደረገው። ክብር ለመድኃኒዓለም ይሁን። ያው ዓለም አይማርካችሁ፣ ዓለም አያሸንፋችሁ፣ ዓለም አይስረቃችሁ። በሰው ፊት በል ሁላችሁ የሚመሰክርልኝ እኔም በአባቴ ፊት እመሰክርለታለሁ። በሰው ፊት የሚያፍርብኝ በሰው ፊት የሚክደኝ እኔም በአባቴ ፊት እክደዋለሁ ይላል። እስመ ይትፈጸም አብሮ ይነብብ አመፃ። አመፅ ሽንገላ የምትናገር አንደበት ትዘጋለች ወገኔ። ስለዚህ በሰው ፊት የሚመሰክር በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖታችሁ ታፍራላችሁ? እስቲ በድጋሚ ሁላችሁ በኢትዮጵያ ነው ኦርቶዶክስ ተዋህዶ ሃይማኖቴ አላፍርም እመሰክራለሁ። ለዚህም ምስክሬ ድንግል ማርያም ናት። ለዚህም ምስክሬ ቅዱስ መርቆሬዎስ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ውስጥ ሆኖ ለተኩላ አሳልፈው የሚሰጡትን ተሐድሶችን አጋልጣለሁ በሉ፣ አጋልጣለሁ በሉ። ክብር ለመድኃኔዓለም ይሁን፣ ክብር ለመድኃኔዓለም ይሁን። ኃይል እንደሚሰጠው በሉ እስቲ በክርስቶስ ሁሉን እችላለሁ። ሁሉን የሚያስችል እግዚአብሔር ኢትዮጵያን ይጠብቃል። ሁሉን የሚያስችል እግዚአብሔር የሚፈስ ደም ያቁመው፣ ጠላቶቻችንን ያሳፍርልን። ቅዱስ መርቆሬዎስ ይርዳን፣ ኢትዮጵያን ከፍ ያድርግልን። ኢትዮጵያን ከፍ ያድርጋት፣ ኢትዮጵያን ወደ ጥንት ታሪኳ ይመልሳት፣ ኢትዮጵያ በማዕረጓ ያስቀምጣት። ቅዱስ መርቆሬዎስ የኢትዮጵያን ሰላሟን ፍቅሯን ያሳየን፣ ዳሯን እሳት ናህሯን ገነት ያድርግልን፣ ኢትዮጵያን ይታደግልን። እኛንም ለንስሐ ያብቃል። የመዳን ቀን መቼ ነው? ዛሬ ዛሬ ተመለሱ። ረሃቡን እንዳይጎዳችሁ፣ መቅሰፍቱ እንዳይጎዳችሁ፣ በሽታው እንዳይጎዳችሁ፣ ከቤታችሁ እንዳትሰደዱ፣ እርስ በርሳችሁ እንዳትበላሉ። 2014 መጥረጊያ ነው፣ ጥርጊያውን እንድታልፉ። ዛሬ ተመለሱ። መዳን ዛሬ ነው። ሁለተኛ ቆሮንቶስ ምዕራፍ 6ን አንብቡ። መዳን የመዳን ቀን ዛሬ። ዛሬ ከመጣችሁ ዛሬ ከተመለሳችሁ ለእናንተ ሰማዕታት ተሰጥተዋል። ለእናንተ ድንግል ማርያም ተሰጣለች። ለእኔና ለእናንተ ለቤተ ክርስቲያናችን ቅዱሳን ተሰጥተዋል። ክብር ለመድኃኔዓለም። በኢትዮጵያ ተራራላት እንደ ኤልሳ የእሳት ፈረሰኞች ኢትዮጵያን ከበዋታል። ደስ በላችሁ። ክብር ለመድኃኔዓለም። ቅዱሳን ከበዋታል። መላእክት ከበዋታል። እግዚአብሔር ይጠብቃታል፣ አሳልፎ አይሰጣትም። ክብር ለመድኃኔዓለም ይሁን። እናንተ ግን ተመለሱ ወገኑ። ጥርጊያውን እንዳይወስዳችሁ፣ ማዕበሉን እንዳይወስዳችሁ፣ ነፋሱ እንዳይወስዳችሁ። እናንተ ግን ተመለሱ። ኢትዮጵያ ታብባለች። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ኃይልን በሚሰጠው በሉ በክርስቶስ ሁሉን እችላለሁ።
በቀጥታ አሁን ወደ አሰሪ ኮሚቴው ዋና ሰብሳቢ ወደ አቶ አብታም ወስዳችኋለሁ። ለአምስት ደቂቃሳቸው ሪፖርት ያቀርባሉ። በቅርቡ የተቋቋመው የጎፋ ደብረ ማርቆስ ቅዱስ መርቆሬዎስና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ህንጻ አሰሪ ኮሚቴ አጭር የሥራ ክንውን ሪፖርት እንደሚከተለው ያቀርባል። ለመግቢያ ያለው የጎፋ ደብረ ማርቆስ ሰማዕቱ ቅዱስ መርቆሬዎስና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን የተቆረቆረው በ1999 ዓ.ም ሲሆን በተለያየ ምክንያት ለ7 አመታት ያህል ከተዘጋ በኋላ በመንናን ከፍተኛ ክትትልና ጥያቄ በመንግስት መልካም ፍቃድ ጥር 2 ቀን 2005 ዓ.ም ምረት ተከፈተ። ይህ ቤተክርስቲያን ሲቋቋም የቤተክርስቲያን አባቶችና ዲያቆናት ታቦተ ህጉን በመጠበቅና መንፈሳዊ አገልግሎት በመስጠት ያላንዳች መሰልቸት በመስራችነት ከፍተኛ መስዋዕትነት የከፈሉ ሲሆን በግንባር ቀደምነትም ገንዘባቸውን ወቀታቸውንና ጉልበታቸውን በማስተባበር ከሚመለከታቸው ባለድርሻ አካላት ፊት በመቅረብና በማስረዳት ህግና ስርዓትን ተከትሎ የእምነት ነጻነትን የማስከበር ሥራ ከመመናን የተወከሉ የመስራች ኮሚቴ አባላት ያንበሳውን ድርሻ በመውሰድ ከግቡ ድረስ ያላሰለሰ ጥረት አድርገዋል። ከዚህ በመቀጠልም ቤተክርስቲያኑ አገልግሎት መስጠት ሲጀምር ከላይ የተቀሰናቸው አገልጋይ ማህበረን ካህናት ለ6 ወራት ያህል ያላንዳች ደሞዝ አገልግሎት የሰጡ ሲሆን መስራች ኮሚቴው ደግሞ የመገገባ አባሳትን ንዋያ ቅድሳትን የመናንን መጠለያና አሁን ያለውን እዚህም ተጣውቱን መዳረሻ ቤተክርስቲያን በቅደም ተከተል እንዲሟላ የተደረገ ሲሆን በቃላዲው መሰረት የሰበካ ጉባኤው እንዲመረጥ በማድረግ እስካሁን ድረስ የተሟላ አገልግሎት እየሰጠ ይገኛል። ይህ በእንዲህ ያለ ይህንን ቤተክርስቲያን ደረጃውን የጠበቀ ህንጻ ቤተክርስቲያን ለማጻነስ የህንጻ አሰሪ ኮሚቴ ከተቋቋመ ነው 2 ወር ያህል ሆኖታል። በዚህ ጊዜ ውስጥ የተከናወኑ ተግባራት ባጭሩ ለመግለጽ ያህል ኮሚቴው ተገናኝቶ የሥራ ክፍል አድርጓል። የህንጻ ቤተክርስቲያኑን የግንባታ ቦታ መርጧል። ቦታው ከተለየ በኋላ የሳይት ክሊሪንግ ወይም ቦታውን ለመገንባት አመች እንዲሆን አዘጋጅቷል። ምዕመናንና የሰማዕቱ መስራች ቤተሰብ ለማድረግ በቋሚነት አስራት በኩራት በየወሩ በማዋጣት ግንባታውን በገንዘብ እንዲደግፍ የሚያደርግ የቁብ ደብተር በማዘጋጀት ሁሉም በአቅሙ እንዲከፍል ደብተሩ ተዘጋጅቶ ብር 100 ብር በመክፈል ሰማያዊ በረከት ሥራ እንዲሰራ እየተደረገ ይገኛል። የሰበካ ጉባኤውና የህንጻ አሰሪው ኮሚቴ የጋራ ጥምር ስብሰባ ያደረገ የሥራ አቅድ በማውጣት የቅስቀሳና የትምህርት አገልግሎት እየሰጠ ይገኛል። በጎ አድራጊ ምዕመናንን የማቴሪያል የገንዘብና የማሽነሪ ድጋፍ እንዲሰጡ አድርጓል። በጎ ፈቃደኛ ባለሙያዎችን እየጋበዘ የዲዛይን መረጣ ሥራ አከናውዶ በግልጽ አዲስ የሚሰራው ህንጻ ቤተክርስቲያን ፕላን ለምዕመናን እይታ ግልጽ በሆነ ቦታ ላይ ባነሩ ተለጥፏል። የቦታውን ለሥራ ምቹ ሆኖ የተዘጋጀ ሲሆን በአሁኑ ወቅት ቤተክርስቲያኑ በ2200 ካሬ ሜትር ላይ ቅየሳው ተከናውኗል። የህንጻ ቤተክርስቲያኑ የሂሳብ ቋት በመክፈት ማንኛውም ምዕመን በቀጥታ ባንክ ገቢ እንዲያደርግ የሂሳብ ቁጥር 1000043414591 እደግመዋለሁ። የሂሳብ ቁጥር 1000043414591 በኢትዮጵያ ንግድ ባንክ ከፍቶ አገልግሎት እንዲሰጥ ተደርጓል። የደብሩ ሰበካ ጉባኤና የአስተዳደር ጽህፈት ቤት ከፍተኛ ትብብርና አገዛ በማድረግ የህንጻ አሰሪ ኮሚቴውን ቢሮ እንዲዘጋጅ አድርጓል። ቢሮአችን ከደብሩ ጽህፈት ቤት ማዕከል ይገኛል። በአጠቃላይ የህንጻ ቤተ መቅደሳችን ሥራ ሂደት እየተፋጠነ መሆኑን ስንገልጽ በታላቅ አክብሮትና ደስታ ነው። በቀጣይ ለመስራት የታቀዱ ሥራዎች የመሰረት
ፉቲንግ የሚያርፍበትን ቦታ በኤክስካቫተር በጥልቀት ለመቆፈርና ዙሪያውን ለመሰረት ግንባታ ዝግጁ ማድረግ፣ ፉቲንግ ለማቆም የማቴሪያል ግባትን ማሰባሰብና ኮሎኑን ማቆም፣ የግንባታ ቃዎች ማከማቻ ስቶር መስራት ወይም ማዘጋጀት፣ የህንፃ ሰሪ ኮሚቴን የሚያግዙ ንዑሳን ኮሚቴዎችን ማደራጀትና ማቋቋም፣ በአጠቃላይ እንዳስፈላጊነቱ ያጭር የመካከለኛና የረጅም ጊዜ እቅድ በማውጣት ተግባራዊ ማድረግ ወዘተ ናቸው። የተከበራችሁ ሊቃውንተ ቤተክርስቲያን እንዲሁም ምዕመናንና ምዕመናት፣ ይህ ሁሉ እቅድና ተግባር የሚፈጸመው ለቅድስት ቤተክርስቲያናችን የጀርባ አጥንት የሆናችሁ የእናንተው ድጋፍና እርዳታ ሲደረግልን መሆኑን በመገንዘብ ለስራችን ማስጀመሪያ የሚሆን የግንባታ ዕቃዎች ዝርዝር ከዚህ እንደሚከተለው ስናቀርብ ድጋፋችሁ እንደማይለየን በመተማመን ነው። የአርማታ ብረት ባለ 8 ብዛቱ 600 ቤርጋ ያስፈልገናል። አሁንም የአርማታ ብረት ባለ 14 ብዛቱ 250፣ የአርማታ ብረት ባለ 20 ብዛቱ 560 ቤርጋ፣ የማሰሪያ ሽቦ 25 ኪሎ ግራም፣ የአናጺ ሽቦ 10 ኪሎ ግራም፣ የስታፋ ባለ 6 ልሙጥ ብረት 50 ኪሎ ግራም፣ ስምቢንቶ 800 ኩንታል፣ አሸዋ በሲኖትራክ 20 ቢያጆ፣ ጠጠር በሲኖትራክ 15 ቢያጆ፣ ጣውላ ስፋት ባለ 25 50 በቁጥር፣ ጣውላ ስፋት ባለ 20 50 በቁጥር፣ ጣውላ ስፋት ባለ 30 30 ቁጥር በቁጥር፣ ምስማር ባለ 6 10 ባኮ፣ ምስማር ባለ 8 20 ባኮ፣ ምስማር ባለ 12 5 ባኮ፣ እንዲሁም የግንባታ ድንጋይ 100 ቢያጆ መኪና ያስፈልጋል። ይህ ዝርዝር የወጣው በባለሙያ ስለሆነ ይህንኑ በትክክል እንድትገነዘቡልን እንፈልጋለን። በተጨማሪም የክርስቲ አጠና በተለያየ ውፍረት መጠን 2 ቢያጆ በኢነትሬ ማለት ነው የሚያስፈልግ መሆኑን እየገለጽ የሰማዕቱ ቅዱስ መርቆሪዮስ ወዳጅ ሁላችሁ ይህንን የተጀመረ ህንፃ ቤተ ክርስቲያን በተፈለገው ጊዜ አጠናቀን ለአገልግሎት ለማብቃት እርዳታችሁና ድጋፋችሁ እንዳይለየን እየጠየቅን ለሚደረግልን ሁለንተናዊ አስተዋጽኦ በቅድሚያ በእግዚአብሔር ስም እናመሰግናለን። በእስካሁን ድረስ ምናልባት በውስጥ ኦዲተር ያልተረጋገጠ ሂሳብ ነው። በአጠቃላይ በገንዘብ ይህንን ሁሉ ስራ ስንሰራ ያገኘነው ገንዘብ 56,645 ብር ነው። የወጣው ወጪ 55,964 ብር ነው። አሁን ባንክ ያለው በቋታችን ያለው 681 ብር ብቻ ነው። ይሄንን በትክክለኛ መንገድ በሂሳብ ሰራተኞች የተሰራ ስለሆነ ይሄንንም በጥሞና ተመልክታችሁ ስራችንን እንጀምር ከላይ የተቀሰራቸውን ዝርቃዎች በእርዳታ እንድታቀርቡልን በአክብሮት ጠይቃለሁ። ከዚህ በመቀጠል ከዚህ ጋር ያለው ማሽነሪ ነው። የማሽነሪ ድጋፍ ያደረጉልን የዶዘር ኤክስካቫተር የግሬደር እንደዚሁ ያደረጉልን በገንዘብ ሲተመን ይሄ ያያችሁትን ቅድም የሄዳችሁትን እንትን ሲተመን 160 ሺህ ብር በሰዓት ብንከፍል ኖሮ 160 ሺህ ብር ሳይቱን ለማጽዳት የሚወስድ መሆኑ በባለሙያ ጥናት የተደገፈ ስለሆነ ይሄንን እንድታውቁት ነው። ከዚህ በተረፈ ከልብ አመሰግናለሁ። ወስብሐት ለእግዚአብሔር። የደብረ መዊዕ ቅዱስ መርቆሪዮስና መጥምቀ መለኮት ቅዱስ ዮሐንስ ህንፃ ሰሪ ኮሚቴ አመሰግናለሁ። አቤቱ ቅዱስ አምላካችን እግዚአብሔር ሆይ እስከዚህ ሰዓት በቸርነትህ በምሕረትህ ስለጠበቅከን እናመሰግናለን። ቀሪ ጊዜያችንን በቸርነትህ በምሕረትህ ባርክልን፣ ቀድስልን። ሰላም ያሳደረን፣ ሰላም ያዋለን፣ ቀሪ ጊዜያችንን ባርኮ ቀድሶ ሰላም ያውለን። ቀሪ ጊዜያችንን ይባርክ ይቀድስልን። አገራችንን ሰላም ያደርግልን። ሰላማዊ ጌታ መድኃኔዓለም ክርስቶስ የሚሰማውን ክፉ ነገር ሁሉ ከሀገራችን ያርቅልን፣ ያስወግድልን። አባታችን አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በስመ አብ ወወልድ ወመንፈስ ቅዱስ
አዱ አምላክ አሜን። ክብራን ተመረጋችሁቻችን እንደምን ሰንበታችኋል? ይህ የቅኝት መራግብራችን ነው። በዚህ የቅኝት መራግብራችን ስለ ጸሎተ ፍታትና እንዲሁም ተስካር የምንውያይ ይሆናል። ስለዚህ መራግብር መምህር ጋብዣለሁ። ከመምህር ጋር ቆይታ ይኖረኛል። እስከ መራግብራችን ፍጻሜ ድረስ እንድትከታተሉን በአክብሮት ጋብዛለሁ። መምህር ስሞትንና የሚያገለግሉበትን ቤተክርስቲያን ለተመልካቾቻችን ያስተዋውቁልን። መልካም። እኔ መምህር አይምሮ እባላለሁኝ። የማገለግልበትም ቤተክርስቲያን በቦሌ አራብሳ ምስካበ ቅዱሳን መድኃኔዓለምና አቡነ ተክለ ሃይማኖት አብያተ ክርስቲያናት አዛ የስብከተ ወንጌል ክፍል አገልጋይ ነኝ። አመሰግናለሁ መምህር። በቤተ ክርስቲያናችን ለሞቱ ሰዎች ጸሎተ ፍታት ይፈጸማል፣ እንዲሁም ተስካር ይደረግላቸዋል። ይህንን ደግሞ ቤተ ክርስቲያን አጽንኦት ሰጥታ እንዲጸለይላቸው፣ ተስካር እንዲወጣላቸው ታስተምራለች። መታሰቢያቸው እንዲደረግላቸው ለምእመናን ትነግራለች። እና ፍታት ማለት ምን ማለት ነው? ፍታት የሚለው እንደ ቤተ ክርስቲያን ሊቃውንት አስተምህሮ ፍታት ማለት ያው አማርኛውን ይዞ የሄደ ነው። ፈትሃ ፈታ ከሚለው ጋራ አብሮ የሄደ ነው። ትርጉሙም ፍታት ማለት ከአማርኛው ጋራ የተያያዘ ስለሆነ ፍታት ማለት መፍታት ማለት ነው ማለት ነው። አመሰግናለሁ። እንግዲህ መፍታት ማለት የታሰረን ፈቶ እንደ መልቀቅ ማለት ነው። ስለዚህ በዚህ ምድር እስር ቤት ነው ማለት ነው የቆየ ነው። ከእስር ቤቱ ወደዚያኛው ዓለም ስንሄድ ተፈተን ነፃ ወጥተን የምንሄድ መሆኑን ያሳየናል ማለት ነው። መልካም። ታዲያ ፍታት እንደዚህ ከሆነ ፍታት በመጽሐፍ ቅዱስ ማስረጃነት ሲታይ እንዴት ነው? የመጽሐፍ ቅዱስ ማስረጃውስ እንዴት ይታያል? እንግዲህ ፍታት የሚለው ከጸሎት ጋር ይያያዛል። በብሉይ ኪዳንም የነበሩ አባቶቻችን በአዲስ ኪዳንም እንዲሁ መረጃ ከመጽሐፍ ቅዱስ ማምጣት ይቻላል ማለት ነው። ለምሳሌ በብሉይ ኪዳን ነቢየ እግዚአብሔር ሙሴ ስለ ታላቁ ሰው ስለ ሮቤል ረጅም ዘመናትን ከዚህ ዓለም ተለይቶ ወይንም ነፍስና ስጋው ተለይተው ከቆየ በኋላ ግን ነቢየ እግዚአብሔር ሙሴ እግዚአብሔር አምላኩን ሲለምነው እንዲህ ብሎ ነበረ። ሮቤል ወልዴ ይሄውን ወይ ሙተኒ ልጅ ሮቤል በህይወት ይኖርልኝ እንጂ አይሞትብኝ ብሎ ለእግዚአብሔር ለአምላኩ ጸሎት አቅርቦ ነበር ማለት ነውና፣ ስለዚህ በብሉይ ኪዳን ካሉት ከብዙዎች አባቶቻችን መካከል አንዱ የእግዚአብሔር አገልጋይ የሆነው ረጅም ጊዜ ከእግዚአብሔር ከአምላኩ ጋር የተነጋገረው ሙሴ ይህንን በማለት ገልጾልናል ማለት ነው። ይህ መረጃ ይሆናል ለመጽሐፍ ቅዱስ። ሐዲስ ኪዳንም ስንመጣም ደግሞ ጸሎት እንዲደረግ አባቶቻችን ሊቃውንት ወስነዋል። እግዚአብሔር አምላካችን ደግሞ መልካም ላደረጉት ሁሉ ረጅም ጊዜ ሲታሰቡ እንዲኖሩ ራሱ በወንጌልም አስተምሮናል ማለት ነው እና ጸሎት በብሉይ ኪዳን ብቻ ሳይሆን በአዲስ ኪዳን ደግሞ እንዲደረግ ያው የታመነበትና ሲደረግ የሚኖር መሆኑ ይገለጣል ማለት ነው። እንግዲህ ተመልካቾቻችን እንደሰማችሁት ፍታት መጽሐፍ ቅዱሳዊ ለመሆኑ መምህራችን እንደጠቀሱት ዘዳግም 33 ቁጥር 6 ላይ ሮቤል ከሞተ ከብዙ ዘመናት በኋላ ነው እንግዲህ ሙሴ አይሞትብኝ በህይወት ይኖርልኝ ብሎ የጸለየው። በህይወት እንዲኖር ማለት የሞተውን ሰው በህይወት ይኖርልኝ ብሎ መጸለይ ምን አይነት እንደሆነ እዚህ ላይ መረዳት መቻል አለብን። በህይወት ይኖርልኝ ሲባል በገነት ይረፍ፣ በመንግስተ ሰማያት ይረፍ፣ በአንተ ፊት ይኖር እያለ ነው ወደ እግዚአብሔር እየጸለየ ያለው። ምንም እንኳን ዘመነ ኦሪት ሆኖ ገነት ባትከፈትም በህይወት ይኖር ዘንድ ይጸልይለታል። ስለዚህ ለሞቱ ሰዎች ጸሎትን አስፈላጊነት አስቀድሞ ሊቀ ነቢያት ሙሴም ነግሮናል ማለት ነው። ሌላው እንግዲህ መምህር፣ አንዳንድ ወገኖች ለሙታን መጸለይ ወይም ጸሎተ ፍታት ማድረግ እንደማያስፈልግ ነው የሚናገሩት። ለሞተ ሰው ፍታት አያስፈልገውም፣ በቃ ሙቷል፣ አልቆለታል ብለው የሚናገሩ አሉና መጽሐፍ ቅዱስ ምን ይላል? እንደው የሞተ ሰው ወድቆ ነው የሚቀረው? ስሙ መነሳት የለበትም? አይታሰብም? መታሰቢያ የለውም ማለት ነው የሞተ ሰው? ይሄ ማለት እንግዲህ ቅዱሳን ሁሉ መታሰብ የለባቸውም እያሉን ነው ማለት ነው። ስለዚህ ይህንን ለተመልካቾቻችን ጥሩ መረዳት እንዲኖራቸው ዘርዘር አድርገው ያቅርቡልን። የሚያነቡትን መጽሐፍ ቅዱስ ካለመረዳት ይሆናል እንጂ በዚህ በማቴዎስ ወንጌል በምዕራፍ 26 ቁጥር 6 ጀምረን ስናነብ እንዲህ የሚል ቃል እናገኛለን።
ወበጽሖ እግዚእ ኢየሱስ ቢታንያ ጌታችን ኢየሱስ ክርስቶስ ቢታንያ በደረሰ ጊዜ ይላል ወመጻታቢሁ አህቲ ብእሲት ዘባ እንተባቲ ዘባቲ ቢረሌ ዘምሉ ፍረተ ዛልባስጥሩ ዘምዙ ሲጡ ይማለት ምንድነው ዋጋው እጅግ ብዙ የሆነ ጢሮሳዊ በጢሮሳዊ ግምጃ ልክ የሚሆን ሽቱ በብርሌ ያዘች ሴት ወደ ጌታችን ወደ ኢየሱስ ክርስቶስ መጣች ይላል እና ከመጣች በኋላ ወሶጣት ዲቨርሱ ለእግዚእ ኢየሱስ ያንን ያዘችውን በብርሌ ውስጥ ያለውን ሽቱ በጌታችን በኢየሱስ ክርስቶስ ራስ ላይ አፈሰሰችው ይላል እና ባፈሰሰችው ጊዜ አሁን እርሶት እንዳሉት ባሁን በእኛ ዘመን ጸሎተ ፈታታ ያስፈልግም እንደሚሉት ሁሉ በዛን ሰዓትም ወሪዎሙ ዘንት አርዳይሁ ደቀመዛሙርቱ ሂነናይተው እንዲያሉ ይላል ተምዋን ጎርጎሩ በጣም ተቆጥተው በዛች ሰትዮ ላይ ተናገሩባት ተቆጡ አጉረመረሙባት ምንድነው ይሄንን ካሉ ኋላ ወይቤሉ ለምንት ዘመጠነ ዝፍረተ አይጎለት ዛቲ ብሲት ይቺ ሴትዮ ሂን ያክል ሽጦ ለምን አጠፋች ብለው ፈረዱባት ከዛም ከፈረዱባት በኋላ እንደገና ይሄኮ አሉ እሚተ ሰይጣኑ ለብዙ ነዋይ ለብዙ ገንዘብ ተሽጦ ወይት ወሃብ ለነዳያን ለነዳያንም ይሰጥ ነበር ብለው ለነዳያን አስበው ሳይሆን ያቺ መልካም ያደረገችውን ሴት ለፈጣሪዋ መታሰቢያ ለማድረግ ተዘጋጅት የመጣችውን ሴት ሐሳብ ለማሰረዝ ፈልገው በአሁኑ ሰዓት ጸሎተ ፍታት ሲደረግ እንደሚያጉረመርሙት ሁሉ አጉረምር ይሁዳ አጉረምርሞ ነበር መጻፉ የይሁዳው ለሁሉም ደቀ መዛሙርት ሰጥቶ ይናገራልና በዛን ሰዓት ግን ጌታችን ኢየሱስ ክርስቶስ እንዲህ ብሎ ነበር ወይ መሮሙ እዚ ኢየሱስ ወይ ቤልወሙ ጌታችን ኢየሱስ ክርስቶስም ለልባቸው አውቆ እንዲህ አላቸው ለምን ታሰርህ ወለዛቲ በዚት ይችነን ሴት ለምን ታደክማታላችሁ ሰነየ ግብረ ገብረት ለይሌ ለኔኮ መልካም ስራ አድርጋልኛለችና ለምን ታዳክማታላችሁ ወለነዳያንሰ ዘልፈት ረክብዎሙ ዳሃዎችን እንደናንተ ሐሳብ ያ ሽቱ ተሽጦ ለነሱ ይሆናል ያላችሁትን ዳሃዎችን ዘወትር ታገኛችኋላችሁ ወጊዜ ፈቀድኩም ታስየኑ ይውለሙ በወደዳችሁትም ጊዜ ደግሞ ታደርጉላችኋላችሁና ስለዚህ እሷን ለምን ታደክማላችሁ ብሎ ግን ጌታችን ኢየሱስ ክርስቶስ ከዛን በኋላ ወኬየሰ አኮ ዘልፈ ዘተረክቡኒ እኔን ግን ዘወትር ከዚህ የምታገኙኝ አይደለም አለ ለምን ጌታችን ኢየሱስ ክርስቶስ በዛን ሰዓት በአካለ ስጋ እሷ የምታገኝበት ጊዜ የዛን ጊዜ ብቻ ስለነበረ ማለት ነው እኔን ግን ዘወትር እዚህ አታገኙኝም ካለ በኋላ እንደገና ያቺ ሰትዮ ያደረገችውን መልካም ስራ ሁሉ ለማስረዳት ሲፈልግ አማን እብለክሙ ባበተ ሰብከ ዝ ወንጌል ይህ ወንጌል በውስተ ኩሉ ዓለም ይህ ወንጌል በተሰበከበት በዓለሙ ሁሉ በአራቱም አቅጣጫ ማለት ነው በዓለሙ ሁሉ ያንብቡላቲ ዘገብረት ዛቲ ብእሲት ይቺ ሴትዮ ያደረገችውን ሁሉ ያንብቡላት ይተርጉሙላት ወይዝክርዋ ብሎ ጌታችን ኢየሱስ ክርስቶስ በሰፊው አስረድቷል ማለት ነውና ይህን እንግዲህ የባለቤቱን ሐሳብ መሰረዝ ነው የሚሆነው በአሁኑ ሰዓት ለሞቱት ሰዎች መታሰቢያ ይሆን ዘንድ ሊቃውንቱ በማህሌት ቀሳውስቱ በቅዳሴው እንዲሁም ሌሎች ዳዊት የሚደግሙትም ሁሉ ደግሞ በዚሁ በማህሌት ተገንተው የሚያደርጉትን ሁሉ አያስፈልጋቸውም ማለት ይሄ መጻፍ ባለቤቱ ያስተማረውንም ታላላቅ አባቶቻችን እየጸለዩ እየተጠቀሙበት የመጡትንም ሁሉ በእነሱ ሐሳብ መሰረዝ ይሆናልና ይሄ መጻፍ ቅዱሱን ከልብ ካለመረዳት የመጣ ነው ብዬ ነው የምመረከተው መምህር አመሰግናለሁ ተመረካቾቻችን መልእክት ሰምተን እንመለሳለን የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው ለሞተ ሰው እንደሚጸለይለት ብዙ የመጽሐፍ ቅዱስ መረጃ አለ በዚህ ገልጠን የማንጨርሰው አለና ከዚሁ ጋር ተያይዞ ጸሎት ሲደረግ ተስካርም አለ ተስካርም አለና መታሰቢያ ማለት ነው ተስካር እንግዲህ
ይህ ተስካር እንደማያስፈልግ የሚናገሩ ቢኖሩም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ግን መጽሐፍ ቅዱስን መነሻ በማድረግ ለሙታን ጸሎተ ፍታት ተጸልያለች፣ መታሰቢያቸውን ወይም ተስካራቸውን ታዋጣለች፣ ተስካር ታደርግላቸዋለች። ይህ መጽሐፍ ቅዱሳዊ መረጃ ውስጥ እንዴት ይታያል? ስለ ተስካር የቅዱስ ጳውሎስን መነሻ ባደርግ በአንደኛ ቆሮንቶስ በምዕራፍ 11 ቁጥር 23 ጀምረን ስናነብ እስመ ዘከመ ተማሃርኩ በአበ እግዚአብሔር ማርኩ ክሙ፣ እኔ በእግዚአብሔር ዘንድ የተማርሁትን አስተማርኋችሁ ይላል ቅዱስ ጳውሎስ። ይህ ማለት ምንድን ነው? እስመ እግዚእነ ኢየሱስ ክርስቶስ አመ ርእሶ አህዝዎ፣ ጌታችን ኢየሱስ ክርስቶስ ራሱን በያዙት ጊዜ ይላል። አይሁድ አዳፍተው በያዙት ጊዜ እንደገና ደግሞ ወይቤሎሙ ለደቀ መዛሙርቱ እንዲህ የሚል መታሰቢያ ሰጥቷቸው ነበር። አመርሶ አዝጎ ነሳ ህብስተ አይኮተ ባረከ ወፈተተ፣ በዛን ሰዓት እንጀራውን ይዞ አመሰገነ። ለእኛ ለሁሉንም ነገር ለእኛ ራያ ለመሆን ነውና መጥቶ አጠቃላይ ያደረገው ይህ መንፈሳዊ ጉዞ ሁል ህብስቱን ይዞ አመሰገነ፣ እንደገና ባረከ፣ ከዛም ቆረሰ። ከቆረሰ በኋላ ወይቤሎሙ ዝውእቱ ስጋዬ ዘበእንቲአክሙ ይትወሀብ ለቤዛ ኩሉ ዓለም፣ ለዓለሙ ሁሉ የሚሰጥ ስጋዬ ይህ ነው አላቸው ይላል። ይህንን ካለ በኋላ ወከመዝ ግበሩ ተስካሬ ይላል፣ መታሰቤን እንዲህ አድርጉት ብሎ ጌታችን ኢየሱስ ክርስቶስ ከሞተ በኋላ ሁሉ ቅዱስ ስጋው ሲሰጥ፣ ቅዱስ ደሙ ሲሰጥ ምእመናን በዛን ሰዓት በዛ በቀራንዮ የተሰቀለውን የተቆረሰው ስጋውን የፈሰሰው ደሙን ሁሉ ሲያስታውሱ መኖር እንዳለባቸው ከዚያ ላይ ያስተምሮናል ማለት ነው። ከዚሁ ጋር ተያይዞ በብሉይ ኪዳን በመጽሐፍ ሲራክ ተስካር ለሙታን መውጣት እንዳለበት ያስረዳልና እሱንም ተመልካቾቻችን በደንብ እንዲረዱልን ዘርዘር አድርገው ያስረዱ። መልካም እሺ። አዎ ነቢዩ ሲራክም በምዕራፍ 38 ቁጥር 16 እና 23 ላይ እንዲህ ብሏል፣ ወእምዝ ልግፍ ንግፍ ላሃከ፣ ከዚህ በኋላ ልቅሶህን ተው፣ ዘሞተሰ አይረፈ ወባህቱ ግበር ሎቱ ተስካሮ፣ ያ የሞተው ወገንህ አርፏል፣ ወባህቱ ግበር ሎቱ ተስካሮ፣ ነገር ግን መታሰቢያውን አድርግለት ብሎ አስቀምጦልናል ማለት ነው። እንግዲህ ከሰማንያ አንዱ መጻሕፍት አንዱ መጽሐፈ ሲራክ ነው። ይህንን ብሎ የተናገረም ደግሞ ባለቤቱም እንደተናገረ ቅዱስ ጳውሎስም በአዲስ ኪዳን እንዳስተማረ በብሉይ ኪዳንም ደግሞ ታላቁ የምስጢር ባለቤት ሲራክም ይህንን ነግሮናል ማለት ነው። እና ቤተ ክርስቲያናችን ዝም ብላ ሳይሆን መታሰቢያ የምታደርግ ከመጽሐፍ ቅዱስ መነሻነት ተረርተን ነው የምንሄደው ማለት ነው። እና እውነት ነው፣ ሲራክም ይህንን ብሎ አስተምሮናል ማለት ነው። ከዚህም የተነሳ ብዙዎች ወገኖቻችን ወገኖቻቸው ከሞቱ በኋላ ለተወሰነ ጊዜ ያለቅሳሉ። እንደ ቤተ ክርስቲያናችን ስርዓት ሰው ከዛ ከኖረበት ነፍስና ስጋው መጀመሪያ ነፍስና ስጋው ሲለያዩ ልቅሶ በቤተ ክርስቲያን ታውጇል። ከዛ በመቀጠል ደግሞ ከዛ ከኖረበት ክፉንም መልካሙንም ሲያይበት ከኖረበት ቤቱ አስከሬን ወጥቶ ወደ ማረፊያ ወደ ስጋ ማረፊያ ቦታ ወደ አስከሬን ማረፊያ ቦታ ጉዞ በሚያደርግ ጊዜ የዛን ሰዓት ደግሞ ይለቀሳል ማለት ነው። ከዛን በኋላ በመቀጠል ደግሞ ግባተ መሬት ሲደረግ ወይንም ወደ አስከሬኑ ማረፊያ አድርሰን በምንመለስበት ሰዓት ለመሬት በምናስረክብ ሰዓት ደግሞ የዛን ሰዓት ቤተሰቦች ተንሰቅስቀው ያለቅሳሉ፣ ከልባቸው ያነቅሳሉ። ምክንያቱም በአካለ ስጋ የሚያዩበት ጊዜ ፍጻሜው ስለሆነ ማለት ነው። እና ይህንን ነው ሲራክ እያስረዳን ያለ። ከእንግዲህ በኋላ ያ አንተን የወለደው ሰው አንተን ያሳደገው ሰው ከሞተ በኋላ ሞቶም ወደ መሬት ከተመለሰ በኋላ ልቅሶህን አቁም ይላል። ካቆምህ በኋላ ግን ለዛ ሰው ምን አድርግለት? መታሰቢያውን አድርግለት ብሎ አስረድቶና እንደጋግሞ በምዕራፍ 7 ቁጥር 33ም ላይ እንደዚሁ እንዲያውም ያ ለዛ የሚደረግለት ለሞተው ሰው የሚደረግለት የሚወጣለት የሚደረግለት ስጦታ ልዩ እንደሆነ አትኩረት ሰጥቶ በመጽሐፉ ላይ ይናገራል ማለት ነው። እና ስለዚህ መታሰቢያ ማድረጋችን እንዲሁ እንደ ወፍ ዘራሽ ሳይሆን
የተመጣሻለው ከጥንት ከአባቶቻችን ሲወርድ ሲዋረድ የመጣ መሆኑን ተከተላ ነው ቤተክርስቲያናችን የምትተገብረው አሁን ማለት ነው መምህር። አመሰግናለሁኝ መምህር። እንግዲህ ተመረካቾቻችን እንደሰማችሁት ነው በቤተክርስቲያናችን የሚደረገው የጸሎት ፍታት እንዲሁም የተስካር ስርዓት ሁሉ መጽሐፍ ቅዱሳዊ እና መጽሐፍ ቅዱሳዊ እንደሆነ ነው መምራችንም ያስረዱን። በሲራክም የተጻፈው እንደነገሩን በምዕራፍ 7 ቁጥር 33 በምዕራፍ 38 ቁጥር 16 እና ቁጥር 23 ላይ ለሞተ ሰው ማልቀስ እንደሚገባ በኋላ ደግሞ ሶንትቶ ተስካር መታሰቢያ ተስካር እንግዲህ ተዘከረ አሰበ ተስካር መታሰቢያ ማለት ነውና መታሰቢያ እንዲደረግለት በብሉይ ኪዳንም ተነግሮናል። በአዲስ ኪዳንም ጌታችን ኢየሱስ ክርስቶስ እንደነገረን መምራችን ስጋውን ደሙን سنቀበል እሱንም ማሰብ እንዳለብን ስጋውን ደሙን سنቀበል ደግሞ ስጋውን ደሙን የሰጠን መድኃኒዓለም ኢየሱስ ክርስቶስን እናስባለን። ያሳደጉ እናቶች አባቶቻችን ዘመዶቻችንን መታሰቢያ ምናደርግላቸው አስቡኝ እንዳለን ክርስቶስ ለወላጆቻችንም መታሰቢያ እንዲደረግላቸው መጽሐፍ ቅዱስ እንደነገረን አባቶቻችንም መጽሐፍ ቅዱስን ምንሻደርገው ስርዓት እንደሰሩልን ይህንን ቤተክርስቲያን ታደርጋለች መጽሐፍ ቅዱስን መንሻ ማድረግ ነው እየተያየን ያለነውና እናንተም ይህን ሰምታችሁ እንድትጠቀሙበት መልእክታችን ነው። ሌላው እንግዲህ መምህር ፍታት የሚደረግላቸውም አሉ የማይደረግላቸውም አሉ። በቤተክርስቲያናችን ፍታት የሚደረግላቸው እንኒን ናቸው ፍታት የማይደረግላቸው ሰዎች ደግሞ እንኒን ናቸው ብለው ሰርተዋልና እነዚህ ሰዎች እንደው ተመረካቾቻችን እንዲያውቁ በዚሁም እንዲጠነቀቁ እነሱም እንዲጠነቀቁ ጸሎተ ፍታት ሳይደረግላቸው እንዳይቀሩ ያንን ነገር ድርጊት እንዳይፈጽሙ እሱን ያብራሩልን። መልካም እንግዲህ እስካሁን ድረስ ያየነው የመጣው ሰው በአንደኛ ደረጃ በዚህ በሃይማኖቱ ጸንቶ በሕገ ቤተ ክርስቲያን ተመርቶ የሚኖር ሰው ነው ፍታት የሚደረግለት ማለት ነው። ከዚህ ውጪ የሆነ አይደረግለትም። ለምሳሌ እስካሁን ያየነውም እንዳለ ሆኖ ሰው በሕገ እግዚአብሔር ጸንቶ ከኖረ በኋላ ግን ጥቃቅን እርሶትም እንደገለጡት ጥቃቅን ስህተት ይኖርበትና እግዚአብሔር አምላካችን ያንን ጥቃቅኑን ስህተት ይቅር እንዲለው በዚህ በታሪክም እንደተጻፈ አርብ ቀን ወጥቶ እሁድና ቅዳሜን የሚያከብር ሀጥ ሰው እንደነበረ ተጽፏል። እና ሁለቱን ቀን የሚያከብር ሲሆን አርብ በሰርክ ይወጣና እንደገና ደግሞ እሁድ በሰርክ ተመልሶ ወደ ሲኦል ይሆን እንደነበር ነገር ግን ሁለቱን እለታት በዕለተ ሰንበት ከሲኦል ወጥቶ ወደ ገነት ተመልሶ እንደገና ያከብር እንደነበረ ተጽፏል። እንዲያለ የወጣ ከኖረ በኋላ ግን እግዚአብሔር አምላካችን የሚመጣው በዕለተ ሰንበት ስለሆነ አዛው እንደወጣ እንደሚቀር አባቶቻችን ያስረዳሉ ማለት ነውና አሁንም ተስካር ፍታት እንዲሁም መስዋዕተ ቅዳሴ ሁሉ የሚደረግላቸው በሃይማኖታቸው ጸንተው የኖሩ እናቶቻችን አባቶቻችን ናቸው በሕገ እግዚአብሔር ተጠብቀው የኖሩ የሚደረግላቸው ማለት ነው። እንዲሁም ይህንን በስርዓት መጽሐፍ ላይ ተጽፎ የምናገኘው ታሪክ አለ። ባሮክ የሚባል አንድ ሰው ነበርና ይህ ሰው ራእያያል ራእዩ ትልቅ ዛፍ በቅሎ የዛፉ ቅርንጫፍና ቅርንጫፍ እስከ አድማስ ድረስ ደርሶ እንደገና በዛ ባሉት ቅርንጫፎቹ ላይ ደግሞ ፍሬ አፍርቶ አይዋፍ ሲመገቡ ይመለከታል። ከታች ደግሞ እንደማር እንደወተት ያለ መንጭቶላቸው ህፃናት ያንን እየጠጡ በጣም እየተደሰቱ የወረቁ ካየ በኋላ ከእንቅልፉ ሲነቃና ተመልሶ እንደገና ደግሞ ይተኛል። ና ተመልሶ በተኛ ሰዓት ያ ከአድማስ እስከ አድማስ ደርሶ ቅርንጫፎቹ ሰፍተው ረዝመው ያየው ዛፍ ደርቆ እንደገና ደግሞ አፍርቶት የነበረው ፍሬም ረግፎ አይዋፉ የሚመገቡት አጥተው ሲጮሁ ከታቹ የነበረው ምንጩም ወተትና ማር ሲያፈልቅ የነበረው ምንጩም ደርቆ እንደገና ህፃናቱም ሲያለቅሱ ይህንን ይመለከታን በራእይና ራእዩ ግሩም ስለነበረ
ረቀቀበትና ወደ እግዚአብሔር ያመለከታል። ፈጣሪ ሆይ ያሳየኸኝን ራእይ እንድረዳው አድርገኝ እንድትተረጎምልኝ ፈቃድህ ይሁን ብሎ የእግዚአብሔር መልአክ ከእግዚአብሔር ተልኮ መጣና ይሄንን ይተረጉምለታል። ያ ዛፉ ትልቁ ዛፍ የተባለው ጸሎተ ፍታቱ ተስካሩ የሚደገመው ዳዊት የሚቀደሰው ቅዳሴ ባጠቃላይ ለሙታን ወገኖቻችን የሚደረግላቸው ነው። እንደገና ያ ያፈራው ፍሬው ደግሞ በተስካሩ በጸሎተ ፍታቱ የሚገኘው ክብር ነው። እነዛ አይዋፍ የተባሉት ወይም ወፎች የተባሉት ደግሞ ሀላይ ፍሬውን ሲመገቡ የነበሩት እነዛ ሙታን ናቸው። እንደገና ደግሞ ከስር ያ ምንጭ ነበረው ሲመነጭም ማርና ወተት ያመነጨ ህፃናት ያን እየጠጡ ይደሰቱ ነበር። እነዛ ህፃናቱ ደግሞ የህያዋን በዚህ ዓለም ሆነው ለሞቱት ወገኖቻቸው ተስካር የሚያደርጉ ዳዊት እንዲደገም ቅዳሴ እንዲቀደስ ሊቃውንቱ በማህሌቱ ተገንተው ጸሎተ ፍታት እንዲያደርሱ የሚያስደርጉ የህያዋን ምሳሌ ናቸው። ምንጩ ደግሞ እነሱ ራስ አስደራጊዎቹ የሚያገኙት ክብር ነው ብሎ መልአከ እግዚአብሔር እንደተረጎመለት ይህንን ቃል አባቶቻችን አስቀምጠውልናል ማለት ነውና፣ ምን ለማለት ነው? ጥቅሙ ሁለት ነው። ለበህይወተ ስጋ ላሉትም ጥቅም ነው፣ እንደገና ደግሞ ለሞቱትም ጥቅም ነው ማለት ነው። በወንጌልም ተናግሯል ራሱ ባለቤቱ ወዘ አስተየ ጽዋ ማይ ቆሪር ለአህዱ ምሉ ንዑሳን በስመ ረድኤ አማን ብለክሙ እያጉል አስቦ ይላል በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ። ከነዚህ ከተናናሾቹ መካከል ላንዱ ቀዝቃዛ ውሃ ያጠጣያ ዋጋውን አያጣም ብሎ ጌታችን ኢየሱስ ክርስቶስ በወንጌል ተናግሯል ማለት ነው። እና እንግዲህ እነዛ የሞቱ ሰዎች ደቀ መዝሙሬ ካላቸው መካከል ውስኖቹ ናቸው፣ ወይንም በዛን ዕለት ለሞት የተዳረጉ ከደቀ መዛሙርቱ ከብዙዎቹ አንዱ ወይም አንዲቱ ናቸው ማለት ነው። እና ስለዚህ ይህንን መሰረት በማድረግ ነው እሱ የተናገረው ቃል ደግሞ የማይዋሽ የማይታበል የማይረሳ ዘላለማዊ ቃል ነው። እና ይህንን ከማድረጉ የተነሳ ነው ሙታን በዛ በመታሰቢያቸው ዕለት በኦሪቱ ዕለታትን ቆጥረው በሳልስትም በሰባትም በአስራ ሁለትም አሁን እኛ በአዲስ ኪዳን ተክተን ለሙታን መታሰብ የምናደርገውን ሁሉ ጠብቀው ሽቱ እያመጡ ያረፈርፉ ነበረ፣ ይቀቡ ነበረ በመታሰቢያቸው ዕለት ማለት ነው። ግን ቅዱሳን ሐዋርያት አባቶቻችን ግን አይ ለነፍስ ይህ የሽቱ መዓዛ ለስጋ እንጂ ለነፍስ ምን ይጠቅማታል? በሽቱ ፈንታ ለነፍስ የሚጠቅማት ጸሎት ሲደረግ ነው፣ ዳዊት ሲደገም ነው፣ ካህናት በቅዳሴ ስማቸውን ሲያነሱ ነው ብለው አባቶቻችን ያንን አምጥተው ሽቱ በብሉይ ኪዳን ያፈሱ የነበረውን እንደገና በአዲስ ኪዳን ግን ሐዋርያት አሁን እኛ የምንተገብረው ስርዓት እንዲፈጸም አድርገዋል። በዚያም ላይ ሙታን በየዕለታቸውን ጠብቀው ይመጣሉ ይሉናል አባቶቻችን። በመታሰቢያቸው ቀን ይመጣሉ። በመጡ ሰዓት ይህ ሁሉ በሚደረግላቸው ሰዓት እናንተን የሚያስብ ልጅ አያሳጣችሁ፣ ከርስት ጉልት አያፈናቅላችሁ ብለው ለእኛ በህይወተ ስጋ ላለን ለምነው ፈጣሪያቸውን ተማጽነው በአካለ ነፍስ እንደሚመለሱ ነገር ግን እኛ የእነሱን መታሰቢያ ሳናደርግ በምንቀር ሰዓት ቸላ በምንል ሰዓት ያሳደጉንን ሰዎች መታሰቢያ ቸላ በምንል ሰዓት እንደ ተራ አድርገን ዘመናዊውን ተከትለን በምንረሳባቸው ሰዓት በማናስባቸው ሰዓት ግን አይ እናንተንም የሚያስብ ልጅ አይስጣችሁ ብለው በምርቃኑ ፈንታ እንደገና ተራግመው እንደሚመለሱ በስርዓት መጻፋችን ተቀምጧል ማለት ነው። እና
ስለዚህ ፍታት የሚደረግላቸው ተስካር የሚደረግላቸው ጸሎተ ፍታት ቅዳሴም የሚቀደስላቸው እነማናቸው ከተባለ እንደ ሐዋርያትም አስተምሮ በእግዚአብሔር ህግ ጸንተው ያባቶቻቸውን ሃይማኖትና ትውፊት አጽንተው የቆዩ እናቶቻችን አባቶቻችን እህት ወንድሞቻችን ናቸው ማለት ነው መምህር። ከዛ በተጨማሪ ደግሞ እግዚአብሔር ፈቅዶላቸው አካላቸውን ሁሉ በንሳ ያዩ ከቆዩ በኋላ ለቁርባን ይበቁ ንሳ ገብተው ለቁርባን ይበቁ እነዚህ ሰዎች በሚሰናበቱ ሰዓት ጸሎተ ፍታት መታሰቢያ ይደረግላቸዋል ማለት ነው። በረከቱ ግን በደቀ መዝሙሬ ስም ብሎ እሱ ባለቤቱ እንደተናገረ በህይወት ላሉት ላልን ለሁላችን ለኛም ክብር እናገኝበታለን። የተሳናበቱትም ያረፉትም ወገኖቻችን ደግሞ እንዲሁ ክብረ ነፍስ ያገኙበታል ማለት ነውና ይሄንን ይመስላል ማለት ነው። ፍታት ጸሎተ ፍታት ተስካር የሚደረግላቸው አባቶቻችን እናቶቻችን መምህር አመሰግናለሁ። ተመልካቾቻችን መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ፍታት ለሙታን የሚጸለይ ጸሎት ነው። መጽሐፍ ቅዱሳዊ እንደሆነ ተመልክተናል። ተስካርም እንዲሁ መጽሐፍ ቅዱሳዊ ሲራክም እንደነገረን ጌታችንም ኢየሱስ ክርስቶስ ሥጋውን ደሙን ስንቀበል እንድናስበው መታሰቢያ ማለት የሞተውን ሰው ማሰብ አይደለም እንድናስበው እንደነገረን ሁሉ ሙታን የሚሞቱት የሚፈቱም የማይፈቱም እንዳሉ ተወያይተናል። በመጨረሻ ጠቅለል አድርገው ምእመናን ይህንን ፍታት በመናቅ እንደ ኋላ ቀር ነገር በማየት አሁን ከሕገ ቤተ ክርስቲያን እየወጡ የመጽሐፍ ቅዱስንም ሐሳብ እየተው ስለሆነ ማጠቃለያ በዚያውም መልእክት ያለ ካለዎት ለምእመናን ያድርስ። መልካም እሺ። እንግዲህ ለመረጃ ያህል ከመጽሐፍ ቅዱስ ፍታት የማይፈታላቸው ሰዎች በሁለት ምክንያት ነው የማይፈታላቸው። አንደኛው በዚህ ዓለም ሲኖሩ ለራሳቸው ለስጋቸው ብቻ የሚኖሩ ለነፍሳቸው ሳይሆን ለስጋቸው ብቻ የሚኖሩ እንደሆኑ፣ ነገር ግን ኋላ በሲኦል ሆኖ ልመና ቢያደርግ ተማጽኖ ቢያደርግ ግን በዛ በሲኦል ሆኖ የሚያቀርበው ልመና ወደ ገነት የሚያሻግር መሆኑን በዚህ በሉቃስ 16 19ን ማንበቡ ጠቃሚ ነው ብዬ አስባለሁ መምህር። በህይወተ ስጋ ሳለ እግዚአብሔር አምላካችን አላዛር የሚባለውን ደሃ ከሚቆርሰው ሁሉ አብሮ እንዲያጎርሰው እንዲያለብሰው ብሎ እግዚአብሔር ባወቀ ከደጁ ሂዶ ደሃው እንዲወድቅና ያንን በማሰቡ እግዚአብሔር ደግሞ እሱ እንዲያስበው እግዚአብሔር አድርጎ ነበር። ግን ሳያስብ በመሞቱ ከሞተ በኋላ ግን ገነትን በመሻት አንጋጦ ያ ሀብታም የነበረው የዚህ ዓለም ባለጸጋ የነበረው ነውየ ወደ አላዛር ወደ ነውየም ተመልክቶ ጩኸት አድርጎ ነበረ፣ ልመናም አድርጎ ነበረ። ከሞተ ወበሲኦል አንሳ አይንቲሁ ይላል። በሲኦል ሁኑ አይኑን አነሳ ወርእዮ ለአብርሃም እምርሁቅ ወአላዛርሃ ውስተ ሕጽኑ ይላል። አላዛርም ደግሞ በቅፉ ተቀምጦ በክብር ተስተካክሎ ባየው ሰዓት በዛን ሰዓት ወፀዋ ወይ ቢአባ አብርሃም ተዘከረኒ፣ አባት አብርሃም ሆይ እኔ ከዚህ በእሳት እቃጠላለሁ እሰቃያለሁና ወፈኖ ለአላዛር ከመይጽባ ጽንፈ አጥባይቱ ማይ ዋቁረን ልሳኔ የጣቱን ጫፍ ውሃ ነክሮ ከነደደው ከተቃጠለው ጉረሮዬ ያበርድልኝ ዘንድ አላዛር ላክልኝ በማለት በኃይለኛው ልመና አድርጎ ተማጽኖ አድርጎ ነበር። ግን አብርሃም የሰጠው መልስ ደግሞ በሕይወተ ሥጋ ሳለህ ተደራድልሃል፣ ተደስተሃል፣ ሁሉን ነገር አድርገሃል። ወአላዛር ከመወክም በተጽናስ አላዛር ግን በችግር ነበረ። አሁን ደግሞ እንደገና አንተ ትቸገራለህ፣ አላዛር ደግሞ ያኛው አልፎ እዚህ ይደሰታል ብሎ ይህንን መልእክት አባታችን አብርሃም ለነዌ ተናግሯል ማለት ነው። ንስሐ መግባት ሁሉንም ነገር ማድረግ በዚህ ዓለም ሳሉ እንደሆነ ይህንን መረጃ አስቀምጧል ማለት ነው። ወንበዴ ሆኖ ሀብት ስላለው በራስ ኃይል ገነት መግባት እንደማይቻል አስቀምጧል ማለት ነው ያን ስናነብ። በሌላ በኩል ደግሞ በማቴዎስ ወንጌል በምዕራፍ 27 ላይ
ቁጥር 3 ጀምሮ ስናነብ ቅድም ርሶት ማንሰተውታን ወምዝር ይሁዳ ዛግቦ ከማርሰው ወይላን ጌታችን ኢየሱስ ክርስቶስን እንዳዳከሙት ይሁዳ ባየ ጊዜ ይላል። ባየ ጊዜ ይሁዳ ምን አለ? ያን ያዘውን ብር ከአይሁድ ጋራ ተወዳጅቶ ጌታችን ኢየሱስ ክርስቶስን ለማስያዝ ተቀብሎት የነበረውን ብር ሁሉ ነሳ ዋግባ ውእተ 30 ብር ይላል። 30ውን ብር ለሊቃነ ካህናት ሰጥቶ ለሊቃናተ ህዝቡም ሰጥቶ ከዚያን በኋላ እንዘይብል አበስኩ ዛግበይኩ ደመ ንጹሐ ንጹህ ደም ስላፈሰስሁኝ ወዛቅተልኩ ጻድቀ እውነተኛ ሰውንም ስላስገደልሁኝ ተሳስቻለሁ ብሎ ወገደፈ ውእተ ብሩረ ወሆረው ታንቆ ሞተ ይላል። ያንን ብር ጥሎ ሄዶ ታንቆ ሞተ ይላል። ይሁዳን ነው እና ከዛን በኋላ እንደገና ወነሱ ሊቃነ ካህናቱ ውእተ ብሩረ ያንን ብር ሊቃነ ካህናቱ አንስተው ወይ ቤሉ ይደለውን ንደዮ ውስተ ቤተ ምስዋ ወደ ምስዋ ቦታ ወይንም ወደ ስጦታ ቦታ እንደደረበው ዘንድ አይገባንም ስመሰየጠ ደሙቱ የደሙ ዋጋ ነውና ብለው ከዛን በኋላ ያ ወተማኪሮሙ ተሳየጡ ቦቱ ተመካክረው ተሳየጡ ቦቱ ገራ የተለባሁ ለመቃብር እንግዳ ይላል። ያንን እነሱ ከተመካከሩ በኋላ ለስደተኞች መቃብር ይሆን ዘንድ ያንድ አንጥረኛ እርሻን ገዙበትና ያም እርሻ ስካውን ድረስ ገራ የተደም ወተሰሜ ወቱ ገራይት ገራይተ ደም ይላል። ስካ ይሄ መጻፍ ውስጥ ከተጻፈበት ድረስ ወንጀል ውስጥ ከተጻፈበት ድረስ ማለት ነው ገራይተ ደም ሲባል ይኖራል ይላልና ምን ለማለት ነው? ፍታት የማይፈታላቸው ሰዎች መረጃዎቻችን አንደኛው እግዚአብሔር ሁሉን ነገር አስተካክሎልን ፍታት የሚፈታልን እንድንሆን አድርጎን ይያለን የምንሰጠው ሙታንን የምናስብበት ሕያዋንንም የምናስተውስበት ጸጋውን ሰጥቶን ይያለን በቸለልተኛነት ዝም ብለን በስጋችን ተደራደረን ለራሳችን ብቻ የምንኖር ስንሆን ይሄ ወደ መንግስቱ ወይንም ገነትን ለመውረስ ያበቃንም ነው የነመረጃ አድርገናል ማለት ነው። ራሱን አጥፍቶ በራሱ ሰዓት ፈጣሪ የሰጠውን ያዋሃዳትን ከስጋ ጋር ያዋሃዳትን ነፍስ ያጠፋ ግን ገደል ወድቆ ሊሆን ይችላል፣ መርዝ ጠጥቶ ሊሆን ይችላል፣ በራሱ በቢላ ተወግቶ ሊሆን ይችላል፣ ራሱ በሽጉጥ ተኩሶም ሊሆን ይችላል። ነፍስ ያጠፋ ሰው ያ የማይፈታለት ከመጽሐፍ ቅዱስ መረጃ ምንድነው ከተባለ ይሁዳን ነው መሰረት የምናደርገው ለማለት ነውና ስለዚህ ወገኖቻችን መምራችንም እንዳሉን ብዙ ብለናል። ስራተ ፍታት፣ ስራተ ጸሎት፣ ተስካርም የሚወጣላቸው ወገኖቻችን እግዚአብሔርን ጠብቀው የኖሩ ስለሆኑ እንደ ይሁዳም ሳንሆን ነፍስ የምናጠፋ ሳንሆን ነፍስ የእግዚአብሔር ሀብት ስለሆነች እግዚአብሔር ገንዘብ ስለሆነች የፈጠራት ምሱ ነው የሚወስዳት ምሱ ስለሆነ በሌላም በኩል ደግሞ ካለን ከትንሹም ቢሆን ባይኖረንም እንኳን ለዛ ሰው ለማያስበው ሰው ሀብት ኑሮት የማያስብ ከሆነ እንዲያው ገፋፍተን አንተ አለህና ለስጋ ብቻ የምትኖር ሳትሆን ለነፍስም የምትኖር እንድትሆን ብለን በሚያልፈው ዓለም ንብረቱ የማያልፈውን ኑሮውን የማያልፈውን ገነትን መንግስተ ሰማያትን የሚወርስበትን መክረን ካለን ራሳችን ሰጥተን ከሌለን ደግሞ ያላቸውንም ሰዎች አስተምረን ዋጋችን አግንተን ለሌሎችም ዋጋቸውን የሚያገኙበት እንድናመላክት የእግዚአብሔር መልካም ፈቃድ ይሁንልን። ይህንን ነው የምለው መምህር። አመሰግናለሁኝ መምህር። ተመልካቾቻችን እንግዲህ ስትከታተሉት እንደነበረው ስለ ጸሎተ ፍታት እና ስለ ተስካር መጽሐፍ ቅዱስን መረጃ በማድረግ ወደ እናንተ ስናቀርብ ቆይተናል። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን፣ ይቆየን። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73 74 40 75
በአዋሽ ባንክ 01-32-05-39-98-00 በወጋገን ባንክ 08-98-05-67-30-301 ለበለጠ መረጃ በስልክ ቁጥሮቻችን በ0909-60-4152 በ0920-74-46-22 በ0911-14-75-21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።